ትምህርት ቤቶች ላይ እየሰራው ባገኘት ገንዘብ ስቲከሮችን መኪኖች ላይ እየለጠፍኩ መኪና በጣም ስለምወድ ሹበ መኪና ምናምን እየሰራው ከዛ ካደግኩኝ በኋላ ስቲከር ቤት ሰፈር ላይ ከፈትኩኝ የመኪና ጌጣጌጦችም አ በቻልኩት አቅም የሚያን ስለሆነ ያንሰራው ምናምን ነገር ትንሽ ገንዘብ ሳገኝ በልጅነት ስገፋ የነበረውን መኪና ለምንድን ነው አሁን እንዲነዳ ማደርገው ማድረግ ያልቻልኩት ገንዘብ ስላልነበረኝ እውቀት ስላልነበረ አሁን ግን እውቀት የትንሽ ቢያንስ መስራት በሚችልበት ደረጃ ነው ያለው ለምን አልሰራም አልኩ ሱቅ ያለውን እቃ ሁሉ አስረከብኩ ሰው በቶ ምናምሽ ብራ ወጣው የዛኔ ከዛኔ ያ መኪና ሰራሁኝ ከዛ እያልኩ እየተሸለምኩበት እያሳደግኩ ከበቡሽ የምትባል መኪና ድረስ የሄድኩት በዛ ነው ከዛ በኋላ ነው ትንሽ በከተማ አስተዳደሩ የተመቻቸልኝ ቦታ ነበረ በአንዳንድ ነገሮች ቦታው ለእኔ ባይሰጥም ደብዳቤዎች ሰጡ ይለኝ ነበር በዛ ምክንያት እዛ ቦታ ላይ በቃ የሆነ ስራ መፍጠር እንዳለብኝ ነው እንትን ያለኝ እና እንግዲህ አብዛኛው ፈጠራ ለሚሰሩ ወጣቶች ብዙ ድጋፍ አይደረግም ይሄ የሚታወቅ ነገር ነው ስለዚህ እኔ ደግሞ እንደሌላ ወጣት እንደማይሆኑ ወጣቶች መንግስት ድጋፍ አያደረግልኝም ብዬ ወደ ሱስ ውስጥ ከምገባ የሆነ ቦታ ውስጥ ከምል ባለኝ ጭንቅላት ያንን ጊቢ የሆነ ወደ ሆነ ስራ መፍጠር አለብኝ ብዬ ወደ ገራዥ ነው ያደላውትኝ ና ገራዡ ላይ የሚሰራው ስራ ደግሞ ኖርማል መደበኛ የገራጅ ስራ ሳይሆን አብዛኛው ገራጆች ላይ ማ አይሰሩ ስራዎች ሊኖራ ይችላሉ ገበያ ላይ የማይገኙ እቃዎች ሊኖሩ ይችላሉ ፔንቲንግ ሊሆን ይችላ ቦዲ ስራ ሊሆን ይችላሉ። እነዛ እነዛ ስራዎችን እንግዲህ እየሰራው ነው የሚገኘው ያንን ሰራው ደግሞ ፈጠራ የለ ማስኬድ ነው እንጂ ወደ ገንዘቡ አለም መግባት የለብኝም ያንን አምናለሁ ግን ወደ ገራጅ ውስጥ አሁን ያዘነበልኩት እነዚህ ስራዎችን ለማግኘት ነው እንግዲህ እዛ የሚገኙ ገንዘቦችን ወደ ፈጠራዊን ኢንቨስት ማለት ነው በቅርቡ ካሪ አውቶሞቲቭ ፕሮግራማችን ከአዲስ አበባ ውጪ ባለ ክልል ኮንሶ አካባቢ አንዲት ሴት በፀሐይ ብርሃን የሚንቀሳቀስ ተሽከርካሪ እንደሰራች ሰምቶ እዚህ ስቱዲዮ ጠርተናት እንግዳ አድርገናት ነበር አንተ ምልክ እንደዛው ከደቡብ ክልል የወጣህ ልጅ ነ በተጨማሪ ደግሞ በሞተርሳይክል ሳይክል የሚታወቀው ማስተራብነትም እንግዳችን ሆኗል ና ከክልል አካባቢ ትልቅ አቅምና እውቀት እንደሚመጣ እኛም እየተረዳን ነው በዚህ አጋጣሚ ክልል ስ ይደግፍሃል እዛ አካባቢ ያሉ የመንግስት የስራ ኃላፊዎችስ ማበረታቻ ነገሮችን ያደርጉልል እውነት ከልበ በጣም አመሰግን አሁንም ያንጠን እና ፈጠራ ብዙ ጊዜ ነው ያላቅም የሆነ ሰው እስኪፈጥር መጠበቅ የለብንም መፍጠሩን ካወቅን ያን ሰው ያዝዝ ማድረግ ነው ያለብን የሆነ ነገር ሲፈጥር የሆነ ኤግዚቢሽን ወስደዋለሁ ከሆነ ባለስልጣን ጋር አገናኘዋለሁ ሳይሆን መፍጠሩን ካወቅ ያንን ሰው ተቀብለ ሌላ ቦታ ሳይሄድ እንዳይበከል እሱን መኮትኮት ነው ያለ የተሻለ ስራ ታገኛለ እኔ ብቻ ሳይሆን በየከተማው ብዙ ወጣቶች አሉ እኔ እውነት ነው ምለ እኔ ጋራዥ መጥቶን የስራ እየሰራው ከጎኔ የሚያወሩትን ዞር ብዬ ሰማ ና ይሄን ያ ሙያ እያለ እንዴት ነው ይሄ ሰው ወደንትን እንትን ማይቀይረው ላል የሆነ ስራ ደሞን እየሰራው እያለ ከጎን ቀጥ ይምሰራውን ነገር ያወራል ያ ሰው አያውቅም ይያሰብኩት ሰው ማለት ስለዚህ አብዛኙ ወጣት ውስጥ ፖቴንሻል አለ ማለት ነው ስለዚህ ሁሉም ወጣቶች መጠቀም ይችላሉ እንዳይጠቀሙ ያደረገው የአካባቢው አስተዳደር ወይም ደግሞ ድጋፍ ማድረግ የሚችል አካል ማድረግ አለ መቻሉ ነው ስለዚህ አንድን አሳ ሊያጠምድ አንድ አሳ ጥማጅ መረቡን ቢጠል አሳ ያውጣል ያን አሳ ወደ ገንዘብ ነው የሚቀይረው ወይ በለዋል ወይ ወደ ገንዘብ እስከ ሬስቶራንት ድረስ ሊሄድ ይችላል እስከ ትልቅ ኢንተርናሽናል ቤት ሊሄድ ይችላል ቤቱን በቀየረ ቁጥር ግን ዋጋው እየጨመረ ነው የሚሄደው ግን አንድ አሳ ጥማጅ አሳውን አውጥቶ አይቶት አይጥለው አሳ ነው በቃ ምናም ብሎ አይጥሉም ስለዚህ እኛም የሆነ ፕሮግራም ሲኖር ብቻ አሳ መሆኑን እኛ ግዚቢሽን ብቻ መታየት ብቻ ሳይሆን ወተን ለጥሩ ገበያ ነው መብቃት ያለበት ከዛ ኤግዚቢሽን በኋላ ብዙ ተሽከርካሪዎች እንድታመርት መደገፍ ማገዝ አስፈላጊ ይመስለኝ ትክክል ስለዚህ እኔ ማበረታታት አንድ ሰው ካልቻላ የሆነ ፈጠራ ሰርቼ እዛ ፈጠራ ውስጥ እሞትና ስለዛ ፈጠራ ብቻ ነው ማሰብ የምችለው ስለሰረዋት ብቻ ማለት ምክንያቱም ያለኝ እውቀት ያለኝ የገንዘብ አቅም ከዛች አያወጣኝ ምክንያቱም ያለንበት ቦታ ነው የሚወስነው አሁን ላይ ኑሮ ይከብዳል ተብሎ ይታሰባል ያ ብቻ አደለም ያንን ግን ማሻሻል የምንችለው እኛ ነን ማቀላጠፍ የምንችለው እኛ ነን ስለዚህ የመንግስት ድጋፍ በጣም ያስፈልገናል እንደ ዞንና እንደ ከተማ ስመጣ ከተማዬ በጣም የረዳኝ ነው ከዚህ ቀደም አሁንም ደግሞ ይረዱኛል ብዬ አስባለሁ አንዳንድ ካሉ ነባራዊ ሁኔታዎች ጋር በተነሳ ንት ላይ ይችላሉ ብዙ የሚቀረፉ ችግሮች አሉ በቅርቡ ጊዜ ደግሞ ይቀርፉልኛል እንደ ዞን ደግሞ የተደረገልኝ ነገር የለም እነ ክልልም ደግሞ የተደረገልኝ ነገር የለም ኤግዚቢሽኖች ሲኖሩ ብቻ አጃ ያለ እንትናለ አለ ተብሎ ከየሰፈሩ ተለቃቅመን እንሄዳለን ያ ደግሞ ጥሩ አይደለም እዛሽ ቦታ ላይ የምናየውን ነገር ነው ጭንቅላታችን ላይ አስቀምጠ የምንመጣው እዛ ቦታ ስንሄድ እናት አባቴ ከኔ ጥሩ ነገር ነው የምጠብቀው ስመለስ ኖማል መለሱን ላይ ይመስላታል ግን ስመለስ ማየን ፊት እያሳየው ስመጣ እሷም አታበረታታኝ ስለዚህ የትኛውንም ወጣት ማበረታታት አለብን ብዬ ነው ማስብ ከሁለት አመት በፊትም ከበቡሽ የምትባለውን ተሽከርካሪ ሰርተ ሳይንስና ቴክኖሎጂ ሚኒስትር እውቅና እንደሰጠ አስታውሳለሁ ይሄ ድጋፍ በዛው ቀረ ፌዴራል መንግስትስ ምን እያደረገልን ነው እገዛው ምን ይመስላል ሳይንስና ቴክኖሎጂ እንግዲህ ካደረጉልኝ ድጋፍ አንዱ ከዚህ ቀደም በሰራውት ቅድም ስቲከር እየለጠፍኩኝ እሱ የሱቅ ቃይን በመሸጥ ጂፕ የሚባል መኪና ነው የሰራውት በሳቱ መስራት የሚችለው ያንን ነበር ጂፕ ወይ መኪናን በአንድ ውስጥ ነበር የሰራውት ና በ ድጋፍ አለ ያንን ከሰራው በኋላ ለቀድሞ ጠቅላይ ሚኒስተር ለክቡር አቶ ማርያም ደሳለኝ ለኢንጂነር አቶ ማርያም ደሳለኝ በመጡ ጊዜ ጉብኝት አድርገው ለሚመለከተው አካል አሳልፎ ሰጥቶ ነበር እና በዛም ደግሞ ሳይንስና ቴክኖሎጂ ትልቅ ድጋፍ ነበር ያደረጉልኝ በሰቱ እስከ መጥራት ድረስ እነሱ መስሪያ ቤት ድረስ በመሄድ ድጋፍ አድርጎ ሁለተኛዋ ከበቡሽ መኪና እንድትሰራት የተወሰነ የገንዘብ ድጋፍ አድርጎልኝ ነበር ያም መኪና ተሰራ የመጀመሪያው ከበቡሽ አለችም ጂፕ ብዬ ነው ብዙም አያውቋትም ሰው ከበቡሽ ደግሞ ሁለተኛ ናት እና እሷን ሰራው ሪቨርስ ጊርም አልነበረውም የመጀመሪያው ሪቨርስ ጊር አርጌ አራት ያማርሽ ነበረች በሰዓት እሱን እሱን አስተካክዬ ሳይንስና ቴክኖሎጂን የተመረቀው በነ ክቡር ጌታው ሞክሪያ ዶክተር ጌታው ሞክሪያ በእነሱ ተነርቶ ነው ቼክ የተደረገው ስለዚህ ከዛ በዛ እውቅና ሰዓትም የተለያዩ ሚዲያዎች ግብዣ አድርገውልኝ እነ ሴፉ ቤቤስ የተለያዩ የዩቱብ ቻናሎች ኢቲቪ ፋና ሁሉም ነገር በሰአቱ አስተዋውቆ ነበረ ነፍሳቱም ደግሞ በነበረ ጊዜ አብዛኛው ሰው ሊረዳኝም ሲጠይቀኝም ነበር ግን በማግስቱ እየቀዘቀዘ እየቀዘቀዘ ነው የሚሄደው እንደዛ አይነት ነገር ደግሞ ሰርተ ወደ ሀገር ስትመለስ የሀገር ሰው ደግሞ በጣም ይጠብቀሃል ቶርች ያረጋሃል የሚያወራው ነገር ይኖራል ይሄን ይሄን ካን ተጠብቀ ይሄን ያል አላረጉልህም እንዲ ያልተደረገልህም እኔ ስለማውቀው ሞራሌን ይነኳለሁ ድካምም ጭምር ማለት ነው ስለዚህ እንደዚህ አይነት ነገሮች ነበሩ ሳይንስና ቴክኖሎጂ መሀል ላይ ኮረናም ገባ ግን እስካሁን የእውነት ነው ምልህ የሚጠይቀንም ሰው የለም ግን የሆነ ፈጠራ አሁን ብሰራ እንደገና ደግሞ ይጠሩኛል ያ መሆን የለበት ፕሮግራሞች ሲጠሩ መጠራት የለብኝም አብረን መዝለቅ አለብን አብረን መስራት አለብን ለማለት ነው ሁለተኛዋን የፈጠራ ስራህን ከበቡሽን በነዳጅ ነበር የምትሰራው አሁን ደግሞ ሃይብሪድ እንድትሆን በነዳጅም እንድትሰራ ሀይል እንድትቆጥብም አድርገ ሰርታታል ወይም ደግሞ እየሰራት ነው የሚል ነገር ሰምቻለሁ እውነት ነው እውነት ነው እንግዲህ ከበቡሽ ሞዴሏን እየቀያየረች አሁን ባሉ በዘመናዊ ሃይብሪድ በሚባሉ መኪኖች ደረጃ ደርሳለች በቻልኩት መጠን ለመስራት እየሞከርኩ ነው ከበቡሽን ከሰራው በኋላ ከሳይንስና ቴክኖሎጂ ሚኒስተር እውቅና ማግኝቼ ከጠቅላይ ሚኒስተር ከክቡር አብይ አህመድ ና ሜዳ ላይ ተሸልሜ ነበረ ከዛ በኋላ አሁያሙ ቅድም ወዳልኩ ወደ ገራጁ ስራ ሰራው ረዥም ሰአት ጠያቂ ማጣው ትናንሽ ፈጠራ ስራዎችንም ሞዴሎችንም የሰራው ፕሮቶታይፖችንም የሰራው እየሞከርኩኝ ነበር ከዛ በመሀል በቃ አንዳንድ አስተያየቶችም ሰው ሰጥቶ ነበር ኤሮዳይናሚክሱም ብዙ እንደማያምር አንዳንድ ነገሮች ነገሩኝ በቪዲዮም አሁን እንደምታዩት ሁለተኛዋ ሞዴል አድርጌ ኤሮዳይናሚክሱ ማሪፍ ነው አምስት ያማርሽ ያላት ነዳጇን ማሪፍ ነው ውስጧ በጣም ቆንጅዬ ነው ቢያንስ ቢያንስ ከተማ ውስጥ ያሉ ታክሲዎችን ራይዶችን መተካት በሚችልበት ደረጃ አርጌ ነው የሰራውት ያ ደግሞ ራሴን በራሴ ተነሳሽነት ራሴን በራሴ ነው እያበረታተ ያለት የእውነት ነው ምለ ሰው አደለም እያበረታተኛሉ ያን ሳይ እርካታ ይሰማኛል እኔ ቁጭ ቆሜ ስቀርጽ ሌላ ሰው ሲነዳ ሳየው እንባይ ነው የሚመጣው እና ና የተቀረጹ ቪዲዮዎች ሁሉ ሌላ ሰው ነው ኖርማል መኪና የሚነዳ ሰው ነው ገብቶ ቁልፋ በተን ነው በተን ነክቶ ገብቶ መኪና ሲነዳ ሌላ ሰው ስታይ እምባይ ነው የሚመጣው ምክንያቱም ኢኖቬሽን ነው ኢኖቬሽን ደግሞ ከሰራው ሰው ውጭ በሌላ ሰው አይነዳም አይሰራም ያስቸግራል ያ የለም በቃ አስነስቶ የነዱ እኔ ደግሞ ቪዲዮም ስለመቅረጽ ስለምወድም ስቀርጽ እምባይ ነው የሚመጣው ከበቡሽ ሃይብሪድ እየሆነች ነው ብለናል አላለቀችም በሂደት ላይ ነች ስታልቅ ግን አንድ ሃይብሪድ የሆነች ከበቡሽ ከመሆን አልፋ ብዙዎች እንዲጠቀሙባት ያሰብከው ነገር አለ አብዛኛው ከተማውስጥ የምናያቸው ባለሶስት እግር ተሽከርካሪዎች ንዳጅ ኮንሰፕሽናቸውም ምቾታቸውንም ስናይ አንዳንድ ዋጋቸውንም ስናይ ካሉ ነገሮች አንጻር እኔ ደግሞ ወደፊት ወደ ምርቱ ውስብ ገባ ከበቦች ብዙ ችግር መቅረፍ ትችላለች ብዬ ምክንያቱም ከተማ ውስጥ ያሉ ራይዶችን መተካት ይችላል ለምን አሁን ብዙ ራይድ የሚሰሩ ሹፌሮች የሰው የሚነዳ አለ የራሱ የሚነዳ አለ ብዙ ቤተሰብ ያስተዳድራል ነዳጅ ኮንሰፕሽን በጣም ትልቅ ዋጋ አለሁ ስለዚህ ሀይብሪድ አድርጌ ብሰራ ነዳጅ የሚቆጥብላቸዋል የተገዘው ተሽከርካሪው ከበቡሽ የተሸጠችበት ዋጋ በጣም ትንሽ ነው ከተማ ውስጥ መለባወጫውን ልናገኝ እንችላለን ራሳችን እንሰረዋለን ከተማ ውስጥ ያለውን የተሽከርካሪ እጥረትን በጣም ማስተካከል ይችላል እና ከተማ ውስጥ የሶስት ግር ታክሲዎችን ደግሞ በጣም መተካት ይችላል ምቹ ነው ያምራል የሶስት እግሩም በአራት ግር አርገንኛ ደግሞ ብንተካው የሶስት ግር ባለባጃጅ ሹፌሮችም ብዙም ተጠቃሚ ናቸው ብዬ አስባለ ባለ ንብረቱም ይጠቀማል የፈጠራ ስራ የሆነችውን ከበቡሽን ሃይብሪድ እያረካት እንደሆነ ቀደም ብለን አስተን ነበር ወደፊትስ የከበቡሽ ጣፈንታ ምንድን የሚሆን እንግዲህ የከበቡሽ ጣፈንታ ቅድም እንደነገርኩ አሁን ዘመኑ በደረሰበት ቴክኖሎጂ እንዲሄድ አድርጌ ነው እየሰራ ያለውት ቅዴ አውቶ ላይ ብቻ ሳይሆን የተለያዩ ፈጠራዎች ላይ መስራት ትፈልጋለሁ አሁን አውቶ ውስጥ ያስቀረኝ ምክንያት ያሉ የአቅም ውስንነት ነው ግን አሁን ላይ ከበጉሽ ባላት በሞተርሳይክል ሳይክል ኢንጂን ነው የሰራሁት ኢኔ ሞተር ሳይክል ኢንጂን ከእሷ የሚወጣው ተወርክ በጣም ትንሽ ስለሆነ ነዳሽ ኮንሰፕሽኗ በጣም ዝቅተኛ ነው አትበላ ስለዚህ ያንን ደግሞ ሃይብሪድ ብናደርገው በጣም የተሻለ ነገር አለው በሚል ሶስተኛ ዙር ነው እንግዲህ አሁን የፈታውት አሁን ቪዲዮ ላይ ከምታዩት መኪና ውጭ እንደገና ከበቡሽ ተፈታ አሁን ሀይብሪድ ለመስራት ጥናት አድርጌ ጨርሼ በመስራት ላይ ይገኛለሁ ግን አሁን በሳት አቁሚዋለሁ አቅም የለኝም አንዳንድ ከውጭ ማስገባት ያለብኝ ባትሪዎች ይኖራሉ የኤሌክትሪክ ሞተሮች ያስፈልጉኛል ነዛ ነዛን ለማድረግ አቅምም ስላይለኝ ከበቡሽ አሁን ሀይብሪድ ላይ ናት ስለዚህ ከዛ በኋላ ነው አራተኛ እጣ ሊኖራት የሚችለው ስለዚህ አሁን ላይ ከበቡሽ ማነት ምክንያት ለጊዜው ቆማለች እና ይሄን የገራጁን ስራ እየሰራው ያለውት እሷን ለማስኬር ነው ለማለት ነው ከቅድም ጀምሮ አዲሱንም ኬቴም የሰራውት ሞተር ምንድን ነው እሱን አይነት ሞተር እየሰራው ማምረት ብችል ገንዘብ አገኛለሁ እዚህ ጋር ደግሞ ትክክለኛው የኔን ኢኖቬሽን ደግሞ ማሳደግ ይችላለሁ ማለት ነው ስለዚህ አሁን ላይ ቢዝነስ እየፈጠርኩ እየሰራው ወደ ፈጠራ ስራዬ ነው ማለት ነው ሞተሩን የሰራኸው ሸጠ በምታገኘው ገቢ ሃይብሪዷን ለመጨረስ ነው ለመጨረስም ነው ማይቻል ነገር ደግሞ ሞተሩ ስለነበረ እንደሚቻል ማሳያም ነው በአንድ ድንጋይ ሁለት ወፍ ማለት ነው ቀደም ብለን እንግዲህ የሚመለከታቸው መንግስታዊ አካላት ሊደግፉ ይገባል ብለናል በሀገራችን ደግሞ በርካታ የአውቶሞቲቭ ካምፓኒዎች አሉ የባትሪ መጪዎች ጎማ መጪዎች ተሽከርካሪ ገጣጣሚዎች በተለያየ ስራ ላይ የተሰማሩ ድርጅቶች አሉ እንዳንተ አይነት የፈጠራ ስራ የሚሰሩ ወጣቶችን መደገፍ አለባቸው ብለን እናምናለን ምን ጥሪት አቀርብላቸዋል ከተማ ውስጥ ላሉ ባላቶች ና አስመጪዎች ማስተላለፍ የምፈልገው ነገር የለመድናቸውን ነገሮችን ብቻ ከምንሰራ እንደዚህ አገራችን ውስጥ ተስጦ ያላቸው ልጆችን በመፈለግ በእነሱ ረገድ ቢዝነስን ብናስፋፋው ና ለነዛ ሰዎች የሚያስፈልጉ ማቴሪያሎችን በእነሱ በኩል ቢመቻቸልንና የተሻሉ ነገሮችን እየሰራን ከውጭ ማስመጣትተን ግን እዚህ ኢትዮጵያ ውስጥ ማምረት የምንችልበት መንገድ መፍጠር ብንችል ደስ ይለኛል ብዬ አስባለሁ ምክንያቱም እነሱ ጋር ሀይሎ አለው ጉልበት አላቸው ማስመጣት ይችላሉ ስለዚህ የተሻለ ነገር መስራት እንችላለን ብዬ አስባለሁ ስለዚህ ያላቸውን አቅም ቢሰጡንና እኛን እየፈለጉ ት ቢያደርጉን ደስ ይለኛል ወጣትና የፈጠራ ባለሙያ አጃይ ማጆር በስተመጨረሻ ምን መልእክት ታስተላልፋለ ለማን ምን አይነት ጥሪ ታቀርባል በቅድሚያ ባንኮችን በሚመለከት እንግዲህ እኛ የስራ አይዲያ ካለን ወይም ደግሞ የፈጠራ ሀሳብ ካለን ያንን ነገር ስናቀርብ ብድር ለመቀበል ወይም ደግሞ የተሻለ ነገር ለመስራት ተያያዥ ምና የሚባሉ ነገሮች አሉ እነዛ ነገሮች ደግሞ አብዛኛው ኢትዮጵያ ላይ ማግኘት የማንችላቸው ነገሮች ናቸው ስለዚህ እነዛ ነገሮች ከሚካሄዱ የነዛ ስራዎች ተጠንተው ስራው ምን ያህል አሪፍ ነው ምን ያህል አዋጪ ነው ባንኩንስ ምን ያህል ይጠቅማል የሚለው ነገር ታይቶ በራሳቸው ውሳኔ ፈጠራ የሚሰሩ ልጆችን ቢያበረታቱት ና የተሻሉ ቢዝነስ አይዲያዎችን ከፍ ቢያደርጉ ደስ ይለኛል ስለዚህ ባንኮች የንግድ ስራን እንደሚደግፉት ለፈጠራና ና ሀሳብ ላላቸው ወጣቶችም ድጋፍ ማድረግ አለባቸው ነው እነዚህ ነገሮችን ወጣቶችን ለማበረታታት አሁን አብዛኛው ቦታዎች ብታይ አንድ ለአምስት ይደራጁ ና ከመንግስት ገንዘብ ሊወስዱ ይችላሉ ያንን ገንዘብ ጥሩ ነገር ላይ ሳያውሉት ወይም ደግሞ ብለው ለተቀበሉበት ስራ ሳያውሉት ገንዘቡ ሲጠፋ ነው የሚታየው መንግስትም ሲከሰር ስለዚህ ባንኩም እንደዚ አይነት እዳ ውስጥ ሊገባ ይችላል ስለዚህ ስራው ግን ፕሮቶታይፕ ካለው ፕሮቶታይፑ ደግሞ ተፈትሾ የገቢያን ያሸንፍ ከሆነ በትክክለኝነት ያ ስራ ወደ ምርት ውስጥ ገብቶ በባንኩም ሆነ በዚኛውም ግለሰብ ወደ ምርት መምጣት አለበት ግን የሁሉ ከሁሉ ከተማ ላይ ፈጠራ የሚሰሩ ልጆች ተሰብስበው አንዱ ያንዱን ፈጠራ እየሰማ ተወዳድረ አሸንፈ ሲሆን አንደኛ የፈጠራው ባለቤት ጭንቅላቱ የሚጎዳበት ምክንያት መንገድ አለ ለምን የኔ ተሸንፏል ብሎ ነው የሚያስበው ደረጃ ውስጥ እንዳለ አቅም በዛም ደግሞ አይዲያም ይሰረቅ ግን በግል በግል እያንዳንዱ ሰው እየታየ ወደ ቢዝነስ ውስጥ መግባት የሚችለው በትንሽም ገንዘብ እያደረግ ቢዝነስ ውስጥ የሚገቡበት አይነት መንገድ ቢፈጠር ነው እንጂ ጥሩ አንተ ገና ፓተንት ራይት ያላገኘበትን ፈጠራ ስራ እዛ መድረክ ላይ ወጥቶ ያወራል እሱ በዛ ቀን ባያሸንፍ ሌላው ይቀበልና ትንሽ ነገር ጨምሮበት ፈጠረው ማለት ነው ስለዚህ አይዲያም ይሰረቅብናል ማለት ነው ስለዚህ እንደዛ ከሚሆን ፕሮቶታይፕ የተሰራበትን ፈጠራ በመቀበል ፍተሻ በማድረግ ያ ሰው ደግሞ መስራት የሚችል ከሆነ ፕሮቶታይፑን ወደ ትልቅ ነገር እንዲያደርስ በትንሽ የገንዘብ ናሙና ተደርጎ ያን ነገር ሳምፕል ቢሰራለት መሆን ይችላል ማለት ነው ወጣት ማጆር ከደቡብ ክልል ወላይታ ዞን አረካ ከተማ ድረስ ጥሪያችንን አክብረ በዚህ በፈጠራ ስራ ላይ እንግዳ ለመሆን እዚህ ስቱዲዮ ስለተገኘ በእኔና በካሪቦ አውቶሞቲቭ ፕሮግራም ተመልካቾች ስም ከልብ አመሰግናል እኔም ከልብ አመሰግናለሁ እንግዲህ ከክልል ድረስ እስከዚህ እስከእናንተ ስቱዲዮ ድረስ እየጠራችሁ እንደዚህ እንግዳ እያደረጋችሁ የአብዛኛው ወጣት አቅም እያነሳሳችሁ ስላለ እኔም ከልብ አመሰግናለሁ በዚሁ ይልመድባችሁ ነው